ይፋ እያደረግን ዲጂታል ቴሌቶኑን እያነሳን ነው የምንገኘው። የተወደዳችሁ ተመልካቾቻችን በዚህ ሰዓት የሰርፕራይዝ እንግዶች አሉን። ወደዚህ የሚመጡት እንደምመለከተው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው ይህንን የጽዱ ኢትዮጵያን የአንድ ጀንበር እንቅስቃሴ ለመታደም እዚህ ደርሰዋል። አሁን እነሱ ይታዩኛል። እዚህ ያሉት በተለየ ክብር እየተቀበሉ ነው የሚገኙት። ይህንን የዲጂታል ኢትዮጵያን የዲጂታል ቴሌቶኑን የጽዱ ኢትዮጵያን እንቅስቃሴ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ተቀላቅለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው እዚህ ያበረታቱ ነው የሚገኙት። ጥቂት መልእክታቸው እንዲያስተላልፉልን በዚህ አጋጣሚ ይጠይቃለሁኝ። ክቡር ጠቅላይ ሚኒስትር፣ አሁን የምንገኘው በሳይንስ ሙዚየምና በሸራተን ጀርባ ነው። ይህን ቦታ ከጥቂት ወራት በፊት አዲስ አበባን በሚመጥን ልክ ጽዱ አድርገን እንደሰራን ይታወሳል። ነገር ግን ይህን ቦታ ከሰራን በኋላ ሰዎች በመንገድ ሲተላለፉ በቂ መጸዳጃ ቦታ ስለሌላቸው እዚህ በጣም በሚያምር ቦታ ላይም ጭምር ሲዳፈሩ ለመታዘብ ቻል። ይህን ነገር ለመቀየር መፍትሄው ድርጊቱን መኮንን ሳይሆን ለድርጊቱ መፍትሄ ማምጣት ስለሆነ በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ ቢሮዎች፣ ሱቅ ቤቶች፣ ሁሉም ሽንት ቤት አጽድቶ የማይዘጋ የማይቆልፍ ከሆነ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳል እና ባህላችንን ለመቀየር ጽዱ ከተማ ጽዱ ከባቢ ለመፍጠር የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው። ያው የታክሲ ማህበራት ህዝባችንን በማገልገል ረገድ ከፍተኛ ስራ እየሰሩ ያሉ ናቸው። በተለይ አዲስ አበባ ላይ ያሉ የታክሲ ማህበራት የዋጋ ጭማሪ እንዳያደርጉ ጥበቃና ክልከላ ሲደረግ በፈቃደኝነት በሌብነት ብዛም ስማቸው የማይጠራ ብዙ የጨዋነት ምልክት ያለባቸው ሙሉ ቀን በየመንገዱ ሲንከራተቱ የሚውሉ ግን ተፈጥሮ ነውና መጸዳዳት ቢያምራቸው መሄጃ የላቸውም። ሆቴል ቢገባ ዝግ ነው፣ ሱቅ ቢገባ ዝግ ነው፣ በየመንገዱ የለምና ለነሱ በጣም አስፈላጊ ስለሆነ ከነሱ ጋር በመሆን ለጽዱ ኢትዮጵያ ለጽዱ ከተማችን የበኩላችንን ድርሻ እንድንወጣ ነው እዚህ ጋር ያለ ነው። በየቦታ ያላችሁ ሰዎች ለዚህ መልካም ተግባር ተሳታፊ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። የታክሲ ማህበራትን እጅግ አድርጌ አመሰግናለሁ። ከተማችንን ካጸዳን በኋላ ታክሲዎቻችን ደግሞ እናጸዳለን። ኤሌክትሪክ አድርገን ይቀጥላል ማለት ነው። በጣም በጣም አመሰግናለሁ። መልካም ቀን ይሁንላችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው እጅግ አድርገን እናመሰግናለን። የተወዳችሁ ተመልካቾቻችን እንግዲህ ሰርፕራይዝ ገስት ነበረን። በድንገተኛ እንደዚህ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው እዚህ ተገኝተው ይህንን የዲጂታል ቴሌቶንን በይፋ ጥሪ አቅርቧል ለሚቀላቀሉ ዜጎች። ከዚህ የተሻለ ይሰራል፣ ከዚህ የተሻለ ይገነባል የሚለውንም መልእክታቸውን አስተላልፈዋል። በርካታ አገልግሎት ሰጪዎች እንደሰማችሁት እንዳደመጣችሁት የተሟላ የሆነ አገልግሎቶችን በመስጠት ረገድም ስራቸውን እንዲያከናውኑ ያደረጉበት ሁነት አንዱ ነው ማለት ነው።